እናስተልኝ ተመልካቾቼ እንዴት ናችሁ? ደህና ናችሁ ሆይ? እኔ ድንግል ማርያም ልጅ ካጥራፍ ስካጥራፍ የተመሰገነ ይሁን በጣም ደህና ነኝ። ለሀገራችን ለኢትዮጵያ ሰላም ፍቅር አንድነት መዋደድ መተዛዘን መከባበር ማስተዋልን አምላክ ይስጥልን። ጓደኞቼ ዛሬ ይዤላችሁ የመጣሁት እንግዲህ እንደዚህ አይነት እንጀራ ነው። እንደዚህ አይነት እንጀራ እንዴት እንደምጋግር ላሳያችሁ ነው። እንግዲህ አሁን ቀጥታ ወደ ስራው እንሄዳለን። እንደዚህ ያለው ሁለት አይነት እንጀራ ለመጋገር የሚያስፈልጉ ግብአቶች ሁለት አይነት ጥፍና እርሾ ነው። እርሾ አራት ብርጭቆ ነው። ሁለት ብርጭቆ ለጥፍሩ፣ ሁለቱም ብርጭቆ ለነጩ ነው የምጠቀመው። አሁን እንግዲህ እነሱን አድርጌ አቦካቸዋለሁ። እንግዲህ ወደ ማብካቱ ይሄን ነው። አብራችሁ ይሁን። ያው እንደዚህ እንደምታዩት አብኩቸዋለሁ። ትንሽ ቀጠን አድርጌ እስከምጠዋለሁ ማለት ነው። ከእርሾ ጋር ይቄ ነው ያቦካሁት። አሁን ይህን ወስጄ በራሱ እቃ ላይ ገለብጠዋለሁ። ይህ እንዲመቸን ብዬ እዚህ ላይ በትንሽ እቃ ነው ያቦካሁት። ትንሽ ቀጠን አድርገውና በደንብ ሁኔታሽ በደንብ ማሸት አለባችሁ። በደንብ መታሸት አለበት። ሲቦካ የፍሽ ማሸት ይወዳል። ይኸው እንደምታዩት በትልቅ እቃ ላይ ገልብጨዋለሁኝ። ቀጠን አድርጌ ነው ያቦካሁት። አቦካኩን ያላሳየኋቸው ያው ማናችንም የምናቦካው አይነት አቦካክ ነው። በእርሾ አረኩኝና አቦካሁት፣ ግን አሸሁት። በደንብ አሽቼ ነው ያቦካሁት። አሁን ይሄንን ያው ክዳን ባለው እቃ ነው የማስቀምጠው። ደግሞ አሁን ደግሞ ጥቁሩን ደግሞ አብኩቼ ያሳያችኋለሁ ማለት ነው። ያው ጥቁሩንም ጤፍ አብኩቼዋለሁኝ፣ ግን ጥቁሩን ጤፍ አላቀጠንኩት። ለምን? በራሱ ገንፍሎ ሲወጣ ጥሩ፣ በራሱ ሲቦካ ነው ጥሩ። ይሄ ውሃው ብቻውን ነው፣ ሊጡ ከታች ብቻውን ነው። አሁን እንግዲህ ይሄንን አሁን ነገ ጥቁሩን ጤፍ ተነጎዳ ነው ውሃው ቀይርለት፣ ነጩን ግን ነገ ቀይርለታለሁ። ይኸው ተመልካቾቼ እንደዚህ ውሃውን ቀይርለታለሁኝ። አሁን እንግዲህ ይሄንን ወደ ማታ ላይ ቅርር ሲል አብሲቴ እንጥላለሁ። ዛሬ ወይም ነገ አብሲት እጥላለሁ ማለት ነው። ሲቀርልኝ በቀረረ ሰዓት ማለት ነው። እንግዲህ ደግሞ የጥቁሩን ደግሞ ስቀይር አሳያችኋለሁ። ይኸው እንደምታዩት ጥቁሩንም ውሃውን ቀይሬለታለሁኝ። አሁን እንግዲህ ቀሯል። አቅርሬ አብሲቴን ጥዬ መጋገር ነው። ደግሞ አብሲት ስጥል ደግሞ አሳያችኋለሁ። ይኸው ሊጡን አሁን አቅርሬዋለሁኝ። አብሲት ልጥል ነው። አብሲት የምጥለው በቀረራው ነው። በራሱ በቀረራ አስቀምጨዋለሁ። አሁን ውሃ ጥጃለሁ በቀረራው ውሃ ለአብሲቴ ማለት ነው። አሁን ሲፈላ እንደ ማንኛውም አብሲት ጥለና ብሌንድ አደርገዋለሁ። አሁን ይህ ብሌንድ ላደርገው ነው። እንደዚህ እያደረኩ ብሌንድ አደርገዋለሁ። እንደዚህ ይመስላል። እንግዲህ ይሄንን ከሁለት ሰዓት በኋላ ጋግረዋለሁ ማለት ነው። ጋግርም ምንም አይሆንም ብታሳድሩት። አሁን ጥቁሩንም ልክ እንደዚሁ ነው የማደርገው። እንግዲህ ደግሞ ስጋግር አሳያችኋለሁ ማለት ነው። ነጩን መጀመሪያ እንደዚህ ቀደዋለሁ። መጀመሪያ ነጩ ነው የሚቀደው፣ ከዛ በኋላ ጥቁሩን ግን እንደዚህ አድርጌ ጥጓ ላይ ነው የምቀደው። ይኸውላችሁ እንደዚህ ጥጉ ላይ ምንም ነገር ያውን ጥቁሩ ብዙ አይታይም። ይኸውላችሁ ከዛ እዚህ ጋር ሳዘረው ደግሞ ላሳያችሁ። እንደዚህ ዞር ይሄ በአንድ ምጣድ ላይ ሁለት አይነት እንጀራ ይባላል፣ ጥቁርና ነጭ። ሲበስል ደግሞ ሞር ይታወቃል።
ነው ይሄን ይመስላል እንጀራው። ለሜምራን እንደምታዩት እንግዲህ ቪዲዮን ላይክ ሼር ኤንድ ሰብስክራይብ ማድረግ አትርሱ። በሚቀጥለው ደግሞ ሌላ ሙያ ይዤላችሁ እስከምመጣ ድረስ ሰላም እግዚአብሔር ከኔም ከናንተም ጋር ይሁን። ደህና ሁኑ።